ሰላም ውድ ጥለት ሲኒማ ቤተሰቦች እንደምን አላችሁ? ጥለት ሲኒማ ምርጥ የተባሉ ፊልሞችን አጥር አድርገን ወደ እናንተ ተመልካቾቻችን የምናደርስበት ቻናል ነው። በዛሬው የፊልም ሪቪው ዝግጅታችን እንደ አውሮፓውያን አቆጣጠር በ1992 ዓመተ ምህረት ለእይታ የቀረበውና በተመልካች ዘንድ ከፍተኛ ተወዳጅነትን ያገኘውን በተጨማሪም ሰዎች ሊያያቸው የሚገባ ከተባሉ ፊልሞች መሃል ለመሆን የበቃውን Scent of a Woman የተሰኘ ምርጥና ተወዳጅ ፊልም ነው። ፊልሙ የድራማ ዘውግ ያለው ሲሆን ዳይሬክተር ማርቲን ብረስት ለተመልካች ያቀረበው ነው። አልፓቺኖና ክሪስ ኦድኔል በሚገባ ተጫውተውታል። ፊልሙም አንድ የቀድሞ ሉተናንት ኮሎኔል የነበረ ሰው ለአንድ የኮሌጅ ተማሪ ወጣት የነበረበትን ህይወትና የህይወትን ውጣ ውረድ እንዴት ማለፍ እንዳለበት በምሳሌ ሲያስተምረው ያሳየናል። ግንኙነታቸውም ሉተናንት ኮሎኔሉ ማየት የተሳነው ስለነበር የኮሌጅ ተማሪው ለሚያስፈልገው ገንዘብ እሱን በመርዳት እንዲከፈለው ነበር የተጀመረው። በፊልሙም የህይወትን ፈተናና የህይወትን ትምህርት እናይበታለን። አብራችሁን ቆዩ። ፊልሙ ሲጀምር የአንድ ትምህርት ቤትን ግቢ ያሳየናል። በመቀጠልም ተማሪዎች የመውጫ ሰዓታቸው ደርሶ ከየክፍላቸው ይወጣሉ። አንድ ተማሪም በአንድ ግድግዳ ላይ የተለጠፉ የሥራ ዕድሎችን እየተመለከተ ይታያል። ከሥራ ዝርዝሮቹም በላይ የምስጋና ቀን ሳምንት የሥራ አይነቶች ይላል። ወዲያውም በሌላ ትዕይንት አራት የትምህርት ቤቱ ተማሪ ጓደኛማቾች በትምህርት ቤቱ ግቢ ውስጥ ተቀምጠው የትምህርት ቤቱ ፕሬዝዳንት ዘመናዊ ጃጓር መኪና እየነዱ ወደ ግቢው ሲገቡ ያያቸዋል። ተማሪዎቹም ለዚህ ሰውዬ ይሄ መኪና ይገባውም እያሉ ፕሬዝዳንቱን መተቸት ይጀምራሉ። ጆርጅ የተባለውም ተማሪ እንዴት ይህን የመሰለ መኪና ይሰጡታል እያለ ያሾፋል። ከወጣቶቹም መሃል አንደኛው ተነስቶ ከፕሬዝዳንቱ አቶ ትራስክ ጋር እያወራ ቢሮአቸው ድረስ ይሄዳል። በቀጣዩም ትዕይንት ጓደኛማቾቹ ተማሪዎች ፖስት ካርድ እያነበቡ የሥራ ማስታወቂያ ከተጻፈበት ቦርድ ጋር ሆኖ የሥራ ማስታወቂያውን እያነበበ የነበረው ቻርሊ እነሱን ሲያያቸው ይታያል። ትዕይንቱም ተቀይሮ በግቢው ውስጥ ቻርሊና ወጣቶቹ አብረው እየሄዱ ይታያል። ጆርጅም ቻርሊን ወደ ቤት በዚህ ረፍት ሳምንት ይሄድ እንደሆነ ይጠይቀዋል። ቻርሊም አላወቅኩም ይለዋል። ከሩቅ እንደመጣም ይነግረዋል። እነሱም ያሾፉበት ነበር። ከእነሱ ጋርም የሚወጣ ከሆነ ይጠይቁታል። የምስጋና ቀንም ፕሮግራም መዋጮውም $1,200 እንደሆነ ይነግሩታል። እሱ ግን በጣም ብዙ ብር ነው ለእኔ ይላቸዋል። ቻርሊ ከድሃ ቤተሰብ በስኮላርሺፕ አማካኝነት ወደዚህ ኮሌጅ የገባ ተማሪ ነው። የፊልሙ ትዕይንት ተቀይሮ የምስጋና ሳምንት ረፍት ስራ ተብሎ ማስታወቂያ ወደወጣበት መኖሪያ ያመራል። በዛም ወይዘሮ ሮሲ ተቀብለው ወደ እሱ ከመግባቱ በፊት በፍጹም ጌታዬ ብለህ እንዳጠራው፣ በተጨማሪም ብዙ ጥያቄ እንዳጠይቀው ትለዋለች። ወደ ውስጥም ገብቶ ጌታዬ ብሎ ይጠሯል። ሉተናንት ኮሎኔሉም ጌታዬ አትበለኝ ይለዋል። በዚህም ደንግጦ መልሶ ጌታዬ ይለዋል። ሉተናንት ኮሎኔሉም አትሰማም መሰለኝ ይለዋል። ቻርሊም ወረቀት አውጥቶ ሉተናንት ይለዋል። ሉተናንት ኮሎኔል እንደሚባልና 26 ዓመት እንዳገለገለ ይነግረዋል። በተጨማሪም ግባ እማትረባ ብሎ ይጮህበታል። ወደ ውስጥም ሲገባ ጨለማ ውስጥ ቁጭ ብሎ ያየዋል። ከገባም በኋላ ስለ አባትና እናቱ ይነግረዋል። በዚህም ቻርሊ በቆመበት ደንግጦ ይቀራል። ስለ ወታደር ቤቱም ትንሽ ያጫውተዋል። ከየት እንደመጣ ይጠይቀዋል። ቻርሊም ይመልስለታል። እዚህ ከተማ ምን እንደሚያደርግ መልሶ ይጠይቀዋል። ቻርሊም ቢርድ ትምህርት ቤት እየተማረ እንደሆነ ይመልስለታል። ኮሎኔል ፍራንክም ወጪውን እንዴት ቻልክ ብሎ ለጠየቀው ጥያቄ ቻርሊ ስኮላርሺፕ አሸንፎ እንደሆነ ይነግረዋል። ወዲያውም መስኮቱ ይንኳኳል። ትንሿ የሩሲ ልጅ ነበረች። በዚህም የተበሳጨው ኮሎኔል ፍራንክ መስታወቱን በትራስ ወርውሮ በመምታት ጮሆ ሂጂ ከዚህ ይላል። ትንሿም ልጅ እየሮጠች ትሄዳለች። ቻርሊም ደንግጦ ይመለከተዋል። ሉተናንት ኮሎኔል ፍራንክ ማየት የተሳነው ጡረታ የወጣ የቀድሞ ወታደር የነበረ ሰው ነው። ቻርሊም ከኮሎኔል ፍራንክ ጋር በነበረው ቆይታ በጣም ደንግጧል። ደጋግሞ ይጮህበት ስለነበር ምን ማለት እንኳን እንዳለበት አላወቀም ነበር። በመጨረሻም ኮሎኔሉ ጨርሰናል ሂድ ብሎ ያሰናብተዋል። በሌላ ትዕይንት ቻርሊ ይመጣል። ወይዘሮ ሮሲም ልጆቹን ገላቸውን እያጠበች ነበር የደረሰው። ቻርሊም አልተሳካልኝም፣ መጥፎ የስራ ቅጥር ቃለ ምልልስ ነበር ያደረግኩት ይላታል። ሮሲም አልፈሃል፣ ለስራው ብቁ አንተ ነህ፣ ረጅም ሰዓት ተኝቶ ስለሚያሳልፍ አንተ የፈለግከው ማድረግ ትችላለህ ትለዋለች። ቻርሊ ግን በኮሎኔሉ ባህሪ ብዙም ደስተኛ ስላልነበር ቢቀርበት እንደሚሻል ይነግራታል። እሷም ለትንሽ ቀን ነው፣ ከጥቂት ቀን በኋላ ምርጥ ጓደኞች ትሆናላችሁ ትለዋለች። ጨምራም እባክህ ብላ ትለምነዋለች። ልመኗ ስለከበደውም ቻርሊ ተስማምቶ ወደ ትምህርት ቤቱ ይመለሳል። የፊልሙ መቼትም ተቀይሮ ቻርሊ የትምህርት ቤቱ ላይብረሪ ውስጥ መጽሐፍ አዳር ለሚወስዱ ተማሪዎች እየሰጠ ይታያል። ስራውንም ጨርሶ ሊወጣ ሲል ቆይ የሚል ድምፅ ይሰማል። ጆርጅ ነበር። አንድ እትም ብቻ ያለውን የመጽሐፍ አይነት ለመዋስ ይጠይቀዋል። ቻርሊም አይሆንም ይለዋል። ጆርጅም መጽሐፉን እንደሚፈልገው ይነግረዋል። ቻርሊም በጠዋት ካልመለሰ ለሱ ጥሩ እንዳልሆነ ነግሮት ያውሰዋል። ከላይብረሪውም ሲወጡ ሶስቱ ጓደኞቻቸው የግቢው መብራት ላይ በመሰላል ወጥተው የሆነ ተንኮል ሲሰሩ ያያሉ። ልጆቹም ሄሪ፣ ጂሚ እና ትሮምፖንደር ናቸው። ቻርሊና ጆርጅ ቆመው እየተመለከቷቸው እያለ ስታፍ የሆኑት ወይዘሮ ሃንሳከር ይመጡባቸዋል። ጆርጅም ምንም ነገር እንደሌለ የጮሁትም እርስ በርስ የተጫወቱ ስለሆነ ይነግራቸዋል። የተጠራጠሩትም ወይዘሮ ሃንሳከር ደህና አደሩ ብሏቸው ይሄዳሉ። የፊልሙ ትዕይንት ተቀይሮ ፕሬዚዳንት ትራስክ ዘመናዊ ቅንጡ መኪናቸውን እያሽከረከሩ ወደ ግቢው ገብተው ሶስቱ ልጆች በመሰላል ወጥተው ፊኛውን የሰቀሉበት ቦታ
ቦታ ስር መኪናቸውን አቆሙ። ከመኪናውም እንደወረዱ ስለሳቸው በማይክሮፎን መነገር ይጀምራል። ተማሪዎቹም ቆመው ማዳመጥና መሳቅ ጀመሩ። ሶስቱ ተማሪዎች ነበሩ ይህንን ያደርጉ የነበሩት። አቶ ትራስክም ከመኪናቸው በላይ ያዩትን ፊኛ ሲያፈነዱት ቀለም እሳቸው ላይና መኪናቸው ላይ ይረጫል። ተማሪዎቹም ተሰባስበው ይስቁባቸዋል። በሌላ ትዕይንት አቶ ትራስክ ቢሮአቸው ውስጥ ጆርጅና ቻርሊን አስቀምጠው ወይዘሮ ሃንሳከር በቦታው እናንተ እንደነበራችሁ ተናግረዋል ይሏቸዋል። በተጨማሪም ማን ነው ይህንን ያደረገው ብለው ይጠይቋቸዋል። ጆርጅም ማን እንደሆኑ እንዳላያቸው ለአቶ ትራስክ ይነግራቸዋል። አቶ ትራስክም ቻርሊን ይጠይቁታል። ቻርሊም እንደማያውቅ ይነግራቸዋል። በዚህ የተበሳጩትም አቶ ትራስክ ማን እንዳደረገው እንድትናገሩ ሰኞ ከረፍት መልስ የስነ ምግባር ኮሚቴና ሁሉም ተማሪዎች በተገኙበት ሁኔታ እጠይቃቸዋለሁ፣ ያኔ እውነቱን ትናገራላችሁ ይሏቸዋል። ጆርጅም እንዲወጣ ጠይቀውት ቻርሊን እውነቱን የሚነግራቸው ከሆነ ሃርቫርድ ዩኒቨርሲቲ ያለውን ስኮላርሺፕ ለሱ መስጠት እንደሚችሉ ይነግሩታል። ሳምንቱን አስቦበት እንዲመጣ ነግረውት ይለያያሉ። ከቢሮቸው ሲወጣም ጆርጅ እየጠበቀው ነበር። ምን እንዳሉትም ሲጠይቀው ቻርሊ ምንም እንዳላሉት ይነግረዋል። ጆርጅም ጓደኞች የሚፈጠርባቸውን ነገር ራሳቸው በሚስጥር እንደሚይዙና ለቤተሰቦቻቸውም እንደማይናገሩ ይነግረዋል። በዚህም ተስማምተው ቻርሊ ወደ ነሮሲ ቤት ያመራል። ወደ ኮሎኔል ፍራንክ ቤትም ይገባል። ኮሎኔል ፍራንክ ስልክ እያወራ ነበር። ቻርሊ መመለሱን ሲረዳ በመገረም ነበር ልብሱ እንዲያዘጋጅለት ያዘዘው። ከዛም ወደ ስልኩ ይመለሳል። ስልኩንም እንደጨረሰ በደንብ አዘጋጀው ይለዋል። ቻርሊም መልሶ የምንሄድበት ቦታ አለ ወይ ብሎ ይጠይቀዋል። ኮሎኔል ፍራንክም እንደማያገባው ነግሮት ራሱ ማዘጋጀት ይጀምራል። ወዲያው ወይዘሮ ሮሲ ገብታ ትሰናበታቸውና ትወጣለች። እያወሩ ቻርሊ እጁን ሲይዘው ካሁን በኋላ ብትይዘኝ እገልሃለሁ፣ እኔ ብቻ ነኝ አንተን እሚይዝህ ብሎ ይጮህበታል። ተዘጋጅተው እንደጨረሱም ወዴት ነው የምንሄደው ብሎ ሲጠይቀው ኒውዮርክ ከተማ እንደሚሄዱ ይነግረዋል። ቻርሊም መሄድ እንደማይችል ያስረዳዋል። ኮሎኔል ፍራንክ ግን እቃውን አስይዞት ይወጣሉ። ኤርፖርት እንደደረሱም ሁለት ቲኬት ነበር የገዛው። ቻርሊም አልሄድም ብዬ ነበር ለምን ለእኔ ገዛ ብሎ ሲጠይቀው ከስራ ውል ህጉ ጋር ብቻ ነበሩ ልሰራ ያሰብከው ይለዋል። በሩ ወዴት ነው ብሎ ሲጠይቀውም ቻርሊም ወደዛ ለማድረስ እጁን ሲይዘው ኮሎኔል ፍራንክ ማየት አትችልም ወይ እኔ ነኝ አንተን እሚይዝህ ብዬ ካልነበር ወይ ብሎ ይጮህበታል። ቻርሊም ይቅርታ ጠይቆት ፕሌን ውስጥ ይገባሉ። የበረራ አስተናጋጇም የሚጠጣ ይዛላቸው ትመጣለች። ኮሎኔል ፍራንክም ዴፍኒ እናመሰግናለን ይላታል። ቻርሊም በመገረም ስሟን እንዴት አወቅክ ብሎ ይጠይቀዋል። ኮሎኔል ፍራንክም አነጋገሯ የካሊፎርኒያ ቆንጆ እንደሆነች ያስታውቃል። የካሊፎርኒያ ሴቶች ደግሞ ዴፍኒ ይባላሉ ይለዋል። ቻርሊም ኒውዮርክ ከደረስኩ በኋላ መመለስ አለብኝ ብሎ ይነግረዋል። ኮሎኔል ፍራንክም ማድረግ ያለብህን ማድረግ አለብህ ይለዋል። ቻርሊም ለምንድን ነው ወደ ኒውዮርክ የምንሄደው ብሎ ይጠይቋል። ኮሎኔል ፍራንክም መረጃዎች በሚያስፈልጉ ጊዜና ቦታ ይነገረዋል ይለዋል። ኮሎኔል ፍራንክም ዴፍኒስ ይለዋል። ከኋላ እንደሆነች ቻርሊ ይመልስለታል። ኮሎኔል ፍራንክ ጠረኗ ይፈተኛል ይለዋል። ወዲያውም ስለ ሴት ልጅ ምን ትላለህ ብሎ ቻርሊን ይጠይቀዋል። ማን የፈጠራቸውን ብሎ ደግሞ ይጠይቀውና ራሱ ይመልሳል። አምላክ ግሩምና ድንቅ ነው የሴት ልጅ ጸጉር ይለዋል። ብዙዎች የሴት ልጅ ጸጉር ሁሉ ነገር ነው ይላሉ። መዓዛውን እያሸተትክ ዘላለም መኖር ፈልገህ ታውቃለህ ብሎ ይጠይቀዋል። የሴት ልጅን ገላ ውበት፣ ድንቅነትና ማማር ይነግረዋል። ቻርሊ በዝምታ ያዳምጠው ነበር። በነገረውም ነገር ተገርሞ ሴት ልጅ በጣም ትወዳለህ ይለዋል። ኮሎኔል ፍራንክም ከምንም ነገር በላይ ብሎ ይመልስለታል። ከሱም በመቀጠል ፌራሪ መኪና ይለውና እጅህን ስጠኝ ብሎ ሰላም ካለው በኋላ የህይወትን ትምህርት መማር እንደጀመረ ይነግረዋል። የፊልሙ መቼትም ተቀይሮ ኒውዮርክ ከተማ ወደ አንድ ቅንጡ ሆቴል ሲገቡ ያሳየናል። የያዙትም ክፍል በጣም ውድ የተባለ ነው። በክፍል ውስጥም ኮሎኔል ፍራንክ ስልክ ደውሎ ቦታ እንዲያዝላቸውና ሊሙዚን መኪና እንዲቀርብላቸው ያዛል። ቻርሊም መሄድ አለብኝ ይለዋል። ኮሎኔል ፍራንክም ትሄዳለህ፣ ግን እኔ ማንም አብሮኝ ሆኖ ምግብ ሳይበላ ሄዶ አያውቅም፣ ስለዚህ ራት ከበላም በኋላ ሹፌሩ ያደርሰሃል ይለዋል። በዚህም ተስማምተው ጉዞ ይጀምራሉ። ኮሎኔል ፍራንክም ቻርሊን የተጨነቅክ ትመስላለህ፣ ምንድነው ችግሩ ይለዋል። ቻርሊም ችግር ውስጥ ነኝ፣ የሆኑት ልጆች መጥፎ ነገር ሲያደርጉ አይቼ ነበር፣ በዛም ምክንያት እኔና ጆርጅ እውነቱን አውጡ ተብለናል ይለዋል። በዚህ ሰዓት ሾፌሩ የሚፈልጉት ቦታ እንደደረሱ ይነግራቸዋል። የፊልሙም ትዕይንት ተቀይሮ ሆቴል ውስጥ ሲገቡ ያሳየናል። ቻርሊም ሜኖውን አንስቶ የ20 ዶላር ሃምበርገር ያያል። በዚህም ተገርሞ ሀብታም ነህ ብሎ ይጠይቋል። የ20 ዶላር ሃምበርገር ውድ ነው ይለዋል መልሶ። ኮሎኔል ፍራንክም ሀብታም እንዳልሆነና ከአካል ጉዳተኝነት ክፍያው ላይ ቆጥቦ እንደሆነ ይነግሯል። ቻርሊ ስላላመነው ሊከራከር ሲሞክር ኮሎኔል ፍራንክ ምን ጨነቀህ አንተ ልትመለስ አይደል ወይ ብሎት ለመመለስ 15 ደቂቃ እንደቀረውና መድረስ እንደማይችል ይነግሯል። ቻርሊም ያልከኝ ሰዓት እንደዚህ አልነበረም ይሏል። ኮሎኔል ፍራንክም ዋሽቻለሁ ብሎ ይመልስለታል። በዚህም የተበሳጨው ቻርሊ ለምን እንዲህ እንዳደረገ ይጠይቀዋል። ኮሎኔል ፍራንክም በጉዞዬ ረዳት ያስፈልገኝ ስለነበር ነው ይለዋል። ጉዞዬንም ከጨረስኩ በኋላ ቤቴ አልጋዬ ላይ ራሴን አጠፋለሁ ይለዋል። በዚህም ቻርሊ በጣም ይደነግጣል።
ይደነግጣል። ራታቸውንም በልተው ወደ ክፍላቸው መለሳሉ። ኮነሬል ፍራንክም ወደ ክፍሉ ሊገባ ሲል ቻርሊ ወታደራዊ ሰላምታ ይሰጣል። ኮነሬል ፍራንክም ካደረከው በደንብ አድርገው፣ ካንተ የተሻሉ ብዙ ወንዶች ይህንን አጥተዋል፣ ብልከውንክ ድጋሚ አትሞክረውም ብሎት ወደ ክፍሉ ይገባል። በንጋታውም ቻርሊ ተኝቶ ኮነሬል ፍራንክ ልብስ እየተለካ ያገኛል። ስልክ ሊደውል ወደ ኮነሬል ክፍል ይገባል። ኮነሬል ፍራንክም እዛው ደውል ይለዋል። ቻርሊም ጆርጅ ጋር ነበር የደወለው። ጆርጅም ያየነው የሰማነው ነገር የለም ብሎት ስልኩን ይዘጋዋል። ኮነሬል ፍራንክም ጆርጅ ለአባቱ ይነግረዋል ይለዋል። አባቱ ሀብታም ስለሆነ መስማቱ እንደማይቀር ይነግረዋል። በተጨማሪም በአለማችን ላይ ሁለት አይነት ሰዎች አሉ፣ በሙዚቃው ፊት የሚቆሙና ከጀርባ የሚሆኑ። ከጀርባ መሆን ደግሞ የተሻለ ነው ይለዋል። የፊልሙ መቼት ተቀይሮ ኮነሬል ፍራንክና ቻርሊ የኮነሬል ፍራንክ ታላቅ ወንድም ቤት ይደርሳሉ። ነገር ግን በዛ ጥሩ አቀባበል ሳይገጥማቸው ይቀሩና ይመለሳሉ። ፊልሙም ትዕይንቱ ተቀይሮ ሆቴል አልጋ ክፍላቸው ውስጥ ቻርሊ በሰማው ድምጽ ከእንቅልፉ ይነቃል። ወደ ኮነሬል ፍራንክ ክፍል ሲገባ መሳሪያ ሲገጣጥም ይመለከቷል። ኮነሬል ፍራንክም ሰዓት እንደያዘ ይጠይቀዋል። ቻርሊም 1:20 እንደሆነ ይነግረዋል። ኮነሬል ፍራንክ ግን የጠየቅኩ ጊዜውን ሳይሆን ጊዜ መቁጠሪያውን ነው ይለዋል። ቻርሊም እሱ ያለበት ክፍል ውስጥ እንዳለ ይነግረዋል። ኮነሬል ፍራንክም ሰከንድ እንዳለው ጠይቆት ካረጋገጠ በኋላ መሳሪያውን ሲገጣጥም ሰዓት ያዝልኝ ይለዋል። ገጣጥሞ እንደጨረሰም ምን ያህል እንደቆየ ይጠይቀዋል። ቻርሊም 30 ሰከንድ እንደፈጀበት ይነግረዋል። ቻርሊም ከየት እንዳገኘው መሳሪያውን ይጠይቀዋል። ኮነሬል ፍራንክም ወታደር እንደነበረ ያስታውሰዋል። ቻርሊም መሳሪያው እንዲሰጠው ካልሆነ ለወይዘሮ ሮሲ እንደሚደውል ይነግረዋል። በተጨማሪም ወደ ትምህርት ቤት እንደሚሄድ ነግሮት ስልክ ለመደወል ወረቀቱን ከኪሱ ሲያወጣ ኮነሬል ፍራንክ ወረቀቱን ነጥቆት ይበለዋል። በተጨማሪም ከኔ ጋር ትቆያለህ፣ ገንዘብ የለህም፣ በምን ትመለሳለህ ይለዋል። ትቶት ሊወጣም ሲል ካንተ አንድ ተጨማሪ ቀን እፈልጋለሁ፣ አንድ የሚቀረኝ ነገር አለ ይለዋል። መሳሪያውን ከመለሰለት እንደሚቆይ ይነግረዋል። ወታደር ነኝ፣ መሳሪያዬን ለሰው መስጠት አልችልም ብሎ ይመልስለታል። ቻርሊም ካልሆነ ቀላዎቹን ስጠኝ ይለዋል። በዚህም ተስማምተው ቀላዎቹን ይሰጠዋል። ኮነሬል ፍራንክም እኔ ራሴን ለምገድለው አንተ ምን አስጨነቀህ ብሎ ይጠይቀዋል። ቻርሊም ህሊና ስላለኝ ነው ብሎ ይመልስለታል። ኮነሬል ፍራንክም ረስቼው ነው ህሊና እንዳለህ ትምህርት ቤት ውስጥ ስለተፈጠረው ነገር ልናገር ወይስ አልናገር? የሀብታም ልጅ የሆነው ጓደኛዬን ህግ ልከተል አልከተል የሚል ይህንን ማየት የተሳነውን ሰው እንዲሞት እንተወው ወይስ አንተወው የሚል ህሊና። መች ነው የተወለድከው? አልሰማህም እንዴ? ህሊና እኮ ሞቷል ይለዋል። ቻርሊም አልሰማውም ይለዋል። ኮነሬል ፍራንክም እንግዲያውስ ስማ፣ አሁን ማደግ አለብህ ብሎ ይጮህበታል። በተጨማሪም በሚስቶች ላይ ከሌላ ጋር እንተኛለን፣ ከዛም እናቶቻችንን በእናቶች ቀን እንጠራለን፣ ሁሉም ነገር ቆሻሻ ሆኗል ብሎት የቀረችውን ቀላ ይሰጣል። የፊልሙ ትዕይንት ተቀይሮ ኮነሬል ፍራንክ ጸጉር ቤት እየተስተካከለ ይታያል። ስለ 26 ዓመት የውትድርና ቆይታው አውርቶ ቻርሊን በ26 ዓመትህ የት ነህ? ከጓደኞች ጋር ጎልፍ የተጫወትክ ብሎ ይጠይቀዋል። ቻርሊም እንደማይወዳቸው ይነግረዋል። ኮነሬል ፍራንክም የማይረቡ ስለሆኑ መውደድ እንደሌለበት ይነግረዋል። ከጸጉር ቤት ወጥተው እየሄዱ በመንገድ ላይ ቻርሊ የተፈጠረውን ነገር እንድናገር ማባቢያ ቀርቦልኛል፣ ሃርቫርድ ለመግባት የሚያስችለውን ስኮላርሺፕ ፕሬዚዳንቱ እንደሚሰጠኝ ነግረውኛል ይለዋል። ኮነሬል ፍራንክም ጆርጅ ባንተ ቦታ ቢሆን ምን የሚያደርግ ይመስልሃል ብሎ ይጠይቀዋል። ቻርሊም አቶ ትራስክ እንደማያደርጉት ይነግረዋል። ኮነሬል ፍራንክም ሀብታም የሆነው አባቱ ያደርገዋል፣ ስለዚህ እድልህን ተጠቀምና ሃርቫርድ ዩኒቨርሲቲ ግባ ይለዋል። ቻርሊም ማድረግ አልችልም ይለዋል። ኮነሬል ፍራንክም አንዳንዴ በዚች ዓለም ላይ አስቸጋሪ ጊዜ ላይ የምትሆንበት ጊዜ አለ፣ አሁን እንጠጣ ብሎት ወደ አንድ ደረጃውን ወደ ጠበቀ ሬስቶራንት ይገባሉ። በዛም ቁጭ ብለው ደስ የሚል ጠረን ይሸተኛል ይለዋል። ቻርሊም ሴት ልጅ ናት ብሎ ይመልስለታል። ኮነሬል ፍራንክም ብቻዋን መሆኗንና አቋሟን እንዲሁም የጸጉሯን ከለር ይጠይቀዋል። ማየት ያቆምለት ነው የምንሞተው ብሎት ወደ እሷ እንሄድ ላንተ ናት ይለዋል። አጠገቧ እንደደረሱም አብረን እንሁን ይላታል። ሰው እየጠበቀች እንደሆነ ትነግራቸዋለች። አሁን ይመጣል ይላታል። እሷም ከሆነ ደቂቃ በኋላ ትለዋለች። እሱም አንዳንድ ሰዎች ህይወታቸውን በሞላ ለደቂቃ ይኖራሉ ይላታል። ከአንቺ ጋር ሆነን እንጠብቀው ብለዋት ይቀመጣሉ። የተቀባችውንም ሽቶ አሽትቶ ስሙ ምን እንደሆነ ይነግራታል። ስሟንም ይጠይቃታል። ዶና እንደምትባል ትነግረዋለች። ኮነሬል ፍራንክም ታንጎ አሁን ላስተምርሽ ይላታል። ዶናም ስህተት መስራትን እፈራለሁ ትሏለች። ኮነሬል ፍራንክም በታንጎ ስህተት የሚባል ነገር የለም፣ እንደ ህይወት ከባድ አይደለም ይላታል። ለዚህም ነው ታንጎን ምርጥ ያደረገው፣ ነይን ሞክር ብሏት ወደ መድረኩ ይዟት ይሄዳል። ዳንሱንም ደንሰው ወደ ወንበራቸው እንደተመለሱ ፍቅረኛዋ የሆነው ማይክል ይመጣል። እሷም ታስተዋውቃቸዋለች። በተፈጠረው ነገር ደስተኛ ያልሆነው ማይክል መሄድ እንዳለባቸው ነግሯት ይዟት ይወጣል። የፊልሙ መቼት ተቀይሮ መኪና ውስጥ ቻርሊን ትቶት ኮነሬል ፍራንክ ወደ ሆቴል ይገባል። ቻርሊም ወደ ጆርጅ ይደውላል። ሄሪ ነበር ያነሳ
አነሳው ጆርጅ ሮቢቱ ሊሄድ እንደሆነ ይነግረዋል ለምን እንደሆነ ራሱ እንዲነግረው ያገናኛል ጆርጅም አቶ ትራስክን አባቱ እንዲያናግራቸው ሊያደርግ እንደሆነ ይነግረዋል ቻርሊም ለቤተሰቦቻችን አንነግራቸውም ተባብለን ነበር እኮ ብሎ ይመለስለታል ጆርጅ አባቱ ሀብታም ስለሆነ ሊያስተካክለው እንደሚችል ነግሮት ይለያያሉ ወዲያውም ኮንሬል ፍራንክ ከሄደበት ተመልሶ ይመጣል ፊልሙ ትይንቱ ተቀይሮ ሆቴል ክፍላቸው ውስጥ ቻርሊ ኮንሬል ፍራንክ ባለመነሳቱ ገርሞት በሰላም መሆኑን ይጠይቀዋል በተጨማሪም ለጆርጅ ማታ ደውይለት አባቱ ነገሮች እንደሚያስተካክላቸው እንደነገረው ይነግረዋል ኮንሬል ፍራንክ ግን መሄድ እንደሚችል ይነግረዋል የቀረው መሞት እንደሆነ ያስረዳዋል ቻርሊ ግን ለምን መኪና አንነዳም እንውጣ ይለዋል በዚህም ወደ አንድ መኪና መሸጫ ሄደው ፌራሪ መኪና ይዘው ይወጣሉ መኪናውንም ኮንሬል ፍራንክ ከተፈቀደው ፍጥነት በላይ ሲያሽከረክር ፖሊስ ያስቆማቸዋል ኮንሬል ፍራንክ የሚያይ በመምሰል እንዲሁም የወታደርነቱን መታወቂያ ሳይቶ ሳይቀጡ ያልፋል ፊልሙ በሌላ ትዕይንት መንገድ ላይ ይሄዱ ያሳየናል አስፋልት ዳር ላይም የትራፊክ መብራት የለቀቃቸው መኪናዎች ውስጥ ይገባል ቻርሊም ደንግጦ ይከተለዋል መኪናዎቹም ሳይገጫቸው ይተርፋሉ ነገር ግን ኮንሬል ፍራንክ ያልተለመደ ባህሪ ማሳየት ይጀምራል ቻርሊም ምን ነው ምን ሆንክ ብሎ ይጠይቀዋል ሁሉ ነገር እንደሰለቸው ይነግረዋል እናም ወደ ሆቴል እንዲያደርሰው ይጠይቀዋል ቻርሊም ወደ ሆቴል ክፍላቸው ያደርሰውና ደና እንደሆነ ደጋግሞ ይጠይቀዋል ኮንሬል ፍራንክም ደና እንደሆነ ይነግረዋል ቻርሊ ጆርጅ ጋር ይደውላል ጆርጅ ማንንም እንደማያናግር ተነግሮት ስልኩ ይዘጋል ኮንሬል ፍራንክም ገንዘብ ለቻርሊ ሰጥቶ ሲጋራ እንዲገዛለት ይልካል ቻርሊም ከወጣ በኋላ ሳይገዛ ይመለሳል ኮንሬል ፍራንክም ቶሎ እንደተመለሰና ሲጋራውን አላመጣህም ይለዋል ቻርሊ ግን ባየው ነገር በጣም ይደነግጣል ኮንሬል ፍራንክ ራሱን ሊያጠፋ መሳሪያ አዘጋጅቶ ነበር ውጣ ገላሃለው አንተንም ይለዋል ቻርሊ ግን አልወጣም ይለዋል ራሱንም ለማጥፋት ሊተኩስ ሲል ቻርሊ ይዘዋል ኮንሬል ፍራንክም እንዳልተኩስ አንድ ምክንያት ስጠኝ ይለዋል ቻርሊም ሁለት ምክንያት ነግራለሁ በህይወቴ እንዳንተ ታንጎ የደነሰና መኪና የነዳሰው አይቻላውቅም ይለዋል መተኩሱን ትቶ መጠጥ እንዲያመጣለት ያዘዋል ቻርሊም መጠጡን ያመጣለትና ቁጭ ብለው ማውራት ይጀምራሉ ኮንሬል ፍራንክም እስካሁን በህይወቴ ቆየሁት አንድ ቀን ቆንጆ ሚስት ትኖረኛለች ብዬ ነው ጠዋት ስነሳ ጠረኗን የማሸታት አብራኝ ሁልጊዜ ከጎኔ እምትኖር ውብ መልካም ሴት ትኖራለች ብዬ ነው ይለዋል ቻርሊም እኔም የገረመኝ እስካሁን እንዴት እንዳላገባህ ነው ይለዋል በመሃል ስልክ ይደወላል ቻርሊ አንስቶ መልእክቱ ለሱ ነበር ኮንሬል ፍራንክን መሄድ እንዳለባቸው ይነግረዋል ትይንቱ ተቀይሮ በሊሞዚን ወደ ከተማቸው ይመለሳሉ በመኪና ውስጥም ሆነው ስለ ቤተሰቡ ታሪክ ኮንሬል ፍራንክ ጠይቆት የተጫዋወቱ ይመለሳሉ ለምን አሁን ሰው በሚያስፈልገው ሰዓት ብቻውን እንደሆነ ይጠይቀዋል ቻርሊም አባቴ ጥሎኝ ሄዷል አሁን ያለው እንጀራ አባቴ ነው ይለዋል መኪናው ከተማቸው ያደርሳቸዋል ኮንሬል ፍራንክም የሚያስፈልግ ነገር ካለ አለው ብሎ ይሄዳል የፊልሙ ትይንት ተቀይሮ ተማሪዎች አቶ ትራስክ እነ ቻርሊን አቅርበው የሚጠይቁበት አዳራሽ ሲገቡ ያሳየናል ጆርጅ ከባለሀብት አባቱ ጋር ተቀምጧል ቻርሊ ከፊታቸው ብቻውን ቦታውን ይዞ ቁጭ ብሏል አቶ ትራስክ የተፈጠረውን ነገር ጥፋት ብቻ ሳይሆን የማህበረሰብ መታመም ምልክት ነው ትምህርት ቤቱ የመሪዎች ማፍሪያ ነው እያሉ እየተናገሩ ሉተናንት ኮንሬል ፍራንክ ይመጣል ከቻርሊ ጎን ይቀመጣል አቶ ትራስክም ማን ነው ብሎ ይጠይቀዋል ኮንሬል ፍራንክም ራሱን ያስተዋውቃል ከቻርሊ ጋር ለሆን ነው የመጣሁት ይላል አቶ ትራስክም ተስማምቶ ጆርጅን ይጠይቀዋል ማን ነው ያደረገው ብሎ ጆርጅም በደንብ አልለየዋቸውም ብዙም አልታየኝም ነበር ምናልባት ሄሪ ሃቨማየር ትራምፕ ወንደር ጄሚ ጀምሰን ይመስሉኛል ብሎ ጓደኞቹን ስማቸውን ይጠራል በተጨማሪም እኔ ብቻ አልነበርኩም ቻርሊም ነበር እሱም ይጠየቅ ይላል አቶ ትራስክም የማየት ችግር እንደሌለበት ቻርሊን ከጠየቁት በኋላ ማንን ነበር ያየኸው ብሎ ይጠይቁታል ቻርሊም የሆነ ነገር አይቻለው ግን ማን እንደሆነ ማለት አልችልም አላየዋቸውም ይላል አቶ ትራስክም ማትናገር ከሆነ ነገ ይበላሻል ጊዜን አታቃጥል ይሉታል ቻርሊ ግን እነማን እንደሆኑ አላውቅም ይላል በድጋሚ ከተማሪዎች መሃል ናቸው ብሎ ይመልሳል አቶ ትራስክም ማስረጃ አጥቻለሁ ጆርጅና ሶስቱን የጆርጅ ጓደኛ ማቾች አልቀጣም አንተን ግን እቀጣለሁ ይለዋል በዚህ ጊዜ ኮንሬል ፍራንክ ትክክል እንዳልሆነ ጮሆ ይናገራል አቶ ትራስክም እንዲህ ማድረግ እንደማይችል ይነግሩታል በተጨማሪም ኮንሬል ፍራንክ ግን ቻርሊ እዚህ ፊት ለፊት ነገሩን ሲጋፈጥ ጆርጅ ግን አባቱ ስር ተደብቆ አንተ ቻርሊን ቀጠ ጆርጅን ግን ልትሸልመው ነው ይላቸዋል በተጨማሪም እናንተ ማብቃት ያለባችሁ መሪዎችን ነው ቻርሊን ብታባርሩ ተስፋውን ሁሉ ነው የምትገድሉት ይህ ደግሞ ለሱ ጥሩ አይሆንም ማንንም ለሱ ነገ ሲል አሳልፎ አልሰጠም ይህ ደግሞ ጀግንነት ነው ይላቸዋል ተማሪዎቹም ድጋፋቸውን በጭብጨባ ይገልጻሉ የስነ ምግባር ኮሚቴውም ከተነጋገሩ በኋላ ወይዘሮ ሃንሳከር ጆርጅና ሶስቱ ጓደኞቹ ላይ እገዳ እንደተጣለባቸውና ቻርሊ ግን ያለምንም ፍርድ እንደተለቀቀ ለተሰበሰቡት ተማሪዎች ይናገራሉ በዚሁም ተማሪዎቹ ከመቀመጫቸው ተነስተው ያጨበጭባሉ ቻርሊና ኮንሬል ፍራንክ ይወጣሉ መንገድ ላይም አንዲት ሴት
ኮነሪል ፍራንክን ጠርታ ከተዋወቀችው በኋላ ሊገናኙ ተቀጣጥረው ይለያያሉ። መንገድ ላይም ኮነሪል ፍራንክ ቁመቷን፣ ውበቷን፣ የጸጉሯን አይነትና ውብ የሆነውን የአይኗን ቀለም ለቻርሊ ነግረዋል። በመኪናም ኮነሪል ፍራንክን ቤት አድርሷቸው ቤት ውስጥ ያሉትን ትንሽ ልጆች ሲያጫውቷቸው ቻርሊ በደስታ ተመልክቶ ወደ ትምህርት ቤቱ ይመለሳል። ፊልሙም ፍጻሜው እዚህ ጋር ይሆናል። ስለተከታተላችሁን ከልብ እናመሰግናለን። ለምታደርጉልን ትብብር እግዚአብሔር ይስጥልን እንላለን። ፊልሙን እንዴት አገኛችሁት? እንደምትወዱት ባለሙሉ ተስፋ ነን። ሼር፣ ላይክ፣ ኮሜንት ማድረጎን አይርሱ። ከልብ እናመሰግናለን። በቀጣይ በሌላ ምርጥ ፊልም እንገናኛለን። መልካም ጊዜ።